አመሰግናለሁ። ጤና ይስጥልኝ። እንደምን አመሻችሁ የተከበራችሁ ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን ደሴ ጊዜያዊ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አብዮት ከፋለ ነኝ። አብራችሁን ቆዩ። በደቡብ ወሎ ዞን ተውለደሬ ወረዳ ጃሪ መጠለያ ጣቢያ የሚገኙ ተፈናቃዮች ዘላቂ ድጋፍ እንዲደረግላቸው ጠየቁ። በመጠለያ ጣቢያው ለሚገኙ ተፈናቃዮች አግማስ ኢትዮጵያ የተሰኘ መንግስታዊ ያልሆነ ግብረሰናይ ድርጅት ከ700,000 ብር በላይ የሚያወጣ የምግብ ቁሳቁስ ድጋፍ አድርጎላቸዋል። ደጀን አምባቸው ዝርዝር አለው። በደቡብ ወሎ ዞን ተውለደሬ ወረዳ ጃሪ ቁጥር 2 በርካታ ተፈናቃዮች አሉ። ተፈናቃዮቹ ከሞቀ ቤት ንብረታቸው ወጥተው በመጠለያ ውስጥ በአስቸጋሪ ሁኔታ እንደሚገኙ ተናግረዋል። ያለንበት አሁን ተላይ ውሃ ነው አሁን የምንተኛበት። ሌሊት ዝናብ ሲጥል እያፈስን ያለ ነው። ተታይ ውሃ ዝናቡ ተላይ ይመጣል፣ ውሃው ተታይ እናፍሳለን። ሁለተኛ እንደገና ብዙ የለመዱ ልጆች አቅርቡ ሲሉን የምንሰጣቸው ስናጣ ብዙ አይምሮ ጭንቀት የያዝነው ሰዎች አለን። ለምንድን ብዙ ነገር የምናደርግ የአምራቹ ገበሬ 200-300 የሚያመርት ገበሬ ነበር፣ ግን አሁን እጁን እጥፍ አድርጎ ሲቀመጥ ወንዶቹም የአይምሮ ጭንቀት ነው የሆነባቸው። ግን ለወደፊት አላማችን ለወደፊት የምታስተካክሉን ተወገን ነው የምንከጅረው እንጂ ከሌላም አይደለም የምንከጅረው። የመሰለው ግዳፍ ያላችሁ አሁንም እየረዳችሁና ያላችሁ ወገኖቻችን እንዲያትረሱን፣ የኛ የክርስቲያንም ጾም አለ፣ ግን ከኛ ደግሞ የነሱ ትንሽ ከዚች የበቆሎ ዱቄት ላይ የማያገኙ ጦም የሚያድሩ አካለ ጉዳቶች ውስጥ ስላሉ ዛሬ እንኳን እህሉን እንኳን አይናችን ሲጠግብ በመኪናው ራሱ አካላችን አይናችን ጠግቦ ነው ያለው። አግማስ ኢትዮጵያ የተሰኘ ግብረሰናይ ድርጅት በጃሪ መጠለያ ጣቢያ ለሚገኙ ወገኖች የምግብ ቁሳቁስ ድጋፍ አድርጓል። ለተደረገላቸው ድጋፍ ያመሰገኑት እነዚህ ተፈናቃይ ወገኖች በዘላቂነት መፍትሄ እንዲሰጣቸው ይጠይቃሉ። እኛ በቁም ነገር መንግስት ከሰራ ለህይወት ዋስትናችን ሰጥቶልን በለንበት ባፈራንበት ንብረት ባደረግንበት ልጆቻችን በተወለዱበት ቤታችንና ቀያችን በንብረታችን ቢመልሰን በጣም እንወዳለን። ሌሊት ዝናብ ጥሎ ምኝታ የለንም። ባትሪ ይዘን ነው የምናድረው። ባትሪ የሌለን ጨለማ ገብተን ና ያለ ነው። ድንኳን የመከራ ነው፣ ግን ለጊዜው ተቀብሎናል። ከእናንተ ጎን ግዳፍ የሚገድፉንን ወገኖቻችንን አትርሱነ። የኑሯችንን ሁኔታ ከሌትም እስተቀንም መጨረሻችሁን እሰቡነ፣ አትርሱነ። የቀን ቀርቶ የሌት ጨለማ ነው የዋጠንኛ። ባዶ እጃችን ነው የመጣ ነው። እናንተ ደግሞ ለእውነቱ ወገን ደግሞ እዚህ ተመጣን ወዲህ አልሐምዱሊላህ ደህን አድርጎ ይዞናል። እንዲህ ፊቱ እንትን ባንልም ደህን አድርጎ ይዞናል። መቼስ ብዙ የለመደ እጅ ነበረ። ይሄ ሁሉ ብዙ ደረጃ ያለው ሰው ነበር። አግማስ ኢትዮጵያ ለእውነቱ ነገር ተሆነ ዛሬ ብቻ አይደለም ሀርቡም እያለን ብዙ ሲረዳን የኖረ ነው። እንደሱ ያለ ድርጅት 4-5 ቢኖር እኛ ምንም እንትን ችግር አይደርስብንም ነበረ። እናመሰግናለን። አግማስ ኢትዮጵያ የበጎ አድራጎት ድርጅት ለተፈናቃዮች ለማስፈጠር ሰው ደግሞ ጾሞ ውሎ ቢያንስ ማታ ላይ የሚመገበው ነገር መኖር መቻል አለበት። ጾሞ ውሎ ጾሞ ማደር የለበትም እና የሁለቱም ጾም እንዳጋጣሚ አንድ ላይ ነው። ስለዚህ ለእነዚህ ወገኖቻችን የሚሆን ማፍጠሪያ የሚሆን ወይም ደግሞ ጾማቸውን የሚገድፉበት የሚሆን ድጋፍ ነው ይዘን የመጣ ነው። ከአንድ ወር በፊት ይመስለኛል እንደዚህ በየመጠለያ ጣቢያዎች ላይ ዙረን ነበር። ሲነግሩን የነበረው ነገር ሲፈሩት የነበረው ነገር ወደፊት ጾም እየመጣ ነው። ስለዚህ ወደፊት እየጾምን ውለን ደግሞ ማታ ላይ የምናፈጥርበት የምናስርበት ከሌለ ችግሩ የከፋ ነው ሲሉን ነበር። ስለዚህ ይህን ጥሪ ይዘን ሂደን እኛ ደግሞ በተለያየ መንገድ ፈንድሬዝ ለማድረግ ሞክረናል። ከ700,000 ብር በላይ በሆነ ወጪ የተደረገው የምግብ ቁሳቁስ ድጋፍ ከተለያዩ ኢትዮጵያውያን የተሰበሰበ ነው ብለዋል። ተፈናቃዮችን በመደገፍ ሁሉም እንዲሳተፍ የጠየቁት አቶ አብዱ ሰላም 1,000 የሚሆኑ በግጭቱ ወላጆቻቸውን ያጡ ህጻናትን በቋሚነት እየደገፉ እንደሆነም ተናግረዋል። ከ320 በላይ በቋሚነት የምንረዳቸው ኦርፋኖች ወይም የቲሞች አሉ፣ በየመጠለያ ጣቢያዎች ወላጆቻቸውን በግጭቱ ያጡ። እነዚህ ህጻናት ከ3,000 በላይ ይሆናሉና በሁሉም መጠለያ ጣቢያ ቢያንስ 1,000ዎቹን ይዘን መቀጠል እንፈልጋለን። በቋሚነት ማሳደግ ማስተማር እንፈልጋለን እና ለዚህም ሁላችሁም የተለመደ ትብብራችሁን እንዲታረጉ ጠይቃል። ከአማራ ሚዲያ ኮርፖሬሽን ደሴ ጊዜያዊ ስቱዲዮ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አብራችን ቆዩ። ከመደበኛው የመኸር እርሻ ባሻገር የመስኖ ስንዴን በማልማት የተሻለ ምርት ለማግኘት መዘጋጀታቸውን በደቡብ ወሎ ዞን የአርጎባ ብሔረሰብ ልዩ ወረዳ አርሶ አደሮች ተናገሩ። የመስኖ ስንዴ ልማቱ ለወጣቶች ተጨማሪ የስራ እድል እየፈጠረ መሆኑን ደግሞ የወረዳው ግብርና ጽሕፈት ቤት አስታውቋል። ሰላሀዲን ሰይድ ተጨማሪ አለው።
በደቡብ ወሎ ዞን የአርጎባ ብሔረሰብ ልዩ ወረዳ አርሶ አደሮች በአካባቢው ተዘርቶ የማያቀውን የስንዴ ሰብልን ለመጀመሪያ ጊዜ ሞከሩት ባሳለፍነው 2014 ዓመተ ምህረት ላይ ነበር። በጊዜው በርካታ አርሶ አደሮች በአካባቢው ተሞክሮ የማያቀውን የስንዴ ሰብልን ለማልማት ፍቃደኛ ሳይሆኑ ቀርተዋል። በዚህ ዓመት ግን የሌሎች አርሶ አደሮች ምርትን በማየታቸው በርካታ አርሶ አደሮች የበጋ መስኖ ስንዴን በስፋት እያለሙ ይገኛሉ። ከግብርና ባለሙያዎች ጋር በመቀራረብ ምርትና ምርታማነትን ለማሳደግ እየሰሩ መሆኑን የገለጹት በአርጎባ ብሔረሰብ ልዩ ወረዳ የጎበራ ቀበሌ አርሶ አደሮች በቀጣይ ድጋፍ ከተደረገላቸው የተሻለ ምርት ለማምረት ዝግጁ መሆናቸውን ተናግረዋል። እንደምናየው ስንዴው በጣም ጥሩ ነው። ውሃ በሚያጥር ሰዓት ወንዙም ላይ ጉድጓድ ቢቆፈርልን አሪፍ ነው። ለቀጣይ ግብርና ቢገድፈን ምርቱን ወድነዋል እና ዘምነዋል ነው የምለው እኔ እንደራሴ። እንደምታየው አሁን እየደረሰ ነው። እዚህ ላይ ነው ንቃትም ተሳትፎ ያደረግነው እኛም አንዘራም ነበር። ዳርዳሯን ነው የምንዘራው። እነሱ ጋር እንግዲህ ያው ጥቅም አለው እያሉ ጋር እንግዲህ እንደ አሁን 2016 እቅዳችን ምንድን ነው? ሜዳ ሁሉ እሱኑ ለማድረግ ነው። ከህዳር አንድ ጀምረን ለመዝራት ነው እንግዲህ እቅዳችን። በምን ትራክተር ነው አሁን ይሄ በበሬ ጉልበት ነው የታረሰው። ትራክተር ነው አሁን እቅዳችን። ወረዳውም እንግዲህ ከአሁን ትራክተር አሳሳቢነት እያደረግን ነው ብሏል። ያንንም እየጠበቅን ነው። ከባለፈው ዓመት የበጋ መስኖ ልማት ከ6000 በላይ ኩንታል ምርት ተገኝቷል ያሉት የአርጎባ ብሔረሰብ ልዩ ወረዳ ግብርና ጽህፈት ቤት ኃላፊ አቶ አደም እንድሪስ በዘንድሮ ዓመትም የተሻለ ምርት ማግኘት ሄክታር እቅድ ይዘን አጠቃላይ ስራችንን 435 ሄክታር መሸፈን ችለናል ማለት ነው። በዚህም ከ17000 ኩንታል በላይ ምርት ይጠበቃል ማለት ነው። ይህንን ተግባር ውጤታማ እንዲሆን አርሶ አደሩ ጋር ቀን ተዕለት መገናኘትና ኤክስቴንሽኑን ማስረጽ ያስፈልጋል። ከዚህ አኳያ ሁሉም ባለድርሻ አካላት ተረብርብ በማድረግ አርሶ አደሩ ከሌሎች አትክልቶች ከመዝራት ወደዚህ ሀገራዊ አጀንዳ ወደ ሆነው ስንዴ እንዲመጣ የማድረግ ስራ በሰፊው ተሰርቷል። በዚህም ከቅር በላይ መፈጸም ችለናል ማለት ነው። የዘር ምንጫችን በዋናነት የአርሶ አደሩ መኸር ላይ ዘርቶ ካመረተው ላይ እንዲጠቀም የማድረግ ሰፊ ስራ ሰርተናል። በመቀጠል የደቡብ ወሎ ዞን ግብርና መምሪያ 100 ኩንታል ዘር ቀቀባ ድጋፍ አድርጎልናል። የስንዴ ምርት በወረዳው ለሚገኙ ወጣቶች የስራ እድልን በመፍጠር ኢኮኖሚያዊ እንቅስቃሴዎች ላይ አይተኬ ሚና እየተጫወተ እንደሚገኝ ኃላፊው ገልጸው በዚህ ዓመትም ከአንድ ሄክታር ላይ ከ37 እስከ 41 ኩንታል የስንዴ ምርት ይጠበቃል ብለዋል። ከመደበኛው የመኸር ሰብል ምርት በተጨማሪ አጋዥ የሆነ ምርት ስላላገኙ አንደኛ በገበያም ተፈላጊነቱ የትም ሳይንከራተቱ ለህብረት ስራዎች የሚያቀርቡበትም እድል ስላለ እቤትም በዳቦ መልክ የልጆችን ጥያቄ የሚፈታ ስለሆነ ተቀባይነቱ በጣም በሰፊው ነው። ሀገራዊ፣ ኢኮኖሚያዊ፣ ማህበራዊ መስተጋብሩም ላቅ ያለ ነው። በዚህ ዓመት ወጣቶችን የስራ እድል የፈጠርንበትም አንዱ ተግባር ይሄ የሰብል የስንዴ ልማት ነው። ድንቅ መልክዓ ምድራዊ ተፈጥሮ መንፈሳዊና ታሪካዊ ቅርሶችን በዙሪያው ይዟል። በደቡብ ወሎ ዞን ተውለደሬ ወረዳ የሚገኘው ሎጎ ሐይቅ። ይሁን እንጂ በሐይቁ ዙሪያ የመሰረተ ልማት ባለመኖሩ የመስህብ ሀብትነቱ ተደብቆና ኢኮኖሚያዊ ጠቀሜታው እምብዛም ሆኖ መቆየቱን የተውለደሬ ወረዳ ባህልና ቱሪዝም ጽህፈት ቤት አስታውቋል። አክሊሉ ምንተስኖት በዚህ ጉዳይ ላይ ተጨማሪ ዘገባ አጠናቅሯል። ከደሴ ከተማ በ30 ኪሎ ሜትር ርቀት ላይ የምትገኘው ሐይቅ የተውለደሬ ወረዳ ርዕሰ ከተማ ናት። ከተማዋን ልዩ ውበት ወዳላበሳትና መጠሪያዋ ወደ ሆነው ሎጎ ሐይቅ ጎራ ብለን የተፈጥሮን ድንቅ ስጦታ ተመልክተናል። ሹፌር ንዳው ጢጣ ሱሉላ ድረስ አሳ እንድንበላ ሐይቅ እስጢፋኖስ ተብሎ የተገጠመለት የሎጎ ሐይቅ መንፈስን የሚያድስ የተፈጥሯዊ ይዞታው ዛሬም የበርካቶችን ቀልብ ይስባል። ሐይቁ ወደ 35 ኪሎ ሜትር ስኩዌር ኪሎ ሜትር ስፋት አለው። ወደ 78 የሚሆን አቨሬጅ ዴብዝ አለው፣ ጥልቀት አለው ማለት ነው። በውስጡ ሶስት አይነት የአሳ ዝርያዎች ያሉት ይህ ሐይቅ አንዱ የቦራችን የሚገኝ የተፈጥሮ ሀብት ሆኖ ግን ብዙ ያለማ መልማት የሚችል ሀብት ነው ማለት ነው። በዙሪያው በርካታ ከተፈጥሮ ሀብቱ ባሻገር በርካታ ሀብቶች አሉት። ለምሳሌ በቅርብ ያለው የሐይቅ እስጢፋኖስ አቡነ ኢየሱስ አንድነት ገዳም ሌላ አንዱ ገጽታው ነው። በዙሪያው በ9 ሴንቸሪ አካባቢ የተገነቡ በርካታ ቤተ ክርስቲያኖች አሉ። በሐይቁ ዙሪያ በርካታ አዕዋፍትና በሐይቁ ውስጥ ደግሞ የተለያዩ የአሳ ዝርያዎች ያሉት የሎጎ ሐይቅ ዛሬም ድረስ ልማትን ይናፍቃል። መንፈሳዊ ሀብቶች በዙሪያ ያሉበት ነው። ተፈጥሮም እንደምታየው በጣም ለአይን ማራኪ ነው። ተራራዎቹ ራሱ ሸንተረሮቹ ራሱ አንዱ ገጽታ አላቸው እና ብዙ ማልማት ብዙ መስራት እየተቻለ ግን ይህን ያክል ሀብት ተይዞ ብዙም ርቀት አልሄድንም። ርቀት የሚገኘው
ከአዋሽ ኮምቦልቻ ሐራ ገበያ የሚሰራው የባቡር ፕሮጀክት ሃይቁን ያዋስነዋል። ይህ ፕሮጀክት ለፍጻሜ ሲበቃ የሃይቁንና ያካባቢውን መሰረተ ልማት ይበልጥ እንደሚያፋጥነው ይተበቃል። ለምሳሌ በቅርብ ርቀት መንገዶች አሉ። በቅርብ የባቡር ሐዲዱ ካለቀ የባቡር ስቴሽን በዚህም አለ። ከሃይቅ እስከ ወረባቦ የሚሰራ ትልቅ የፌደራል ፕሮጀክት መንገድ አለ። ስለዚህ ባህሩን ለማልማት የኢንፍራስትራክቸር ዲሆነ የተሟላን ግብአት አለው ማለት ነው። ከዛዎች ግን በርካታ ባለሀብቶች መተው ማልማት ይችላሉ፣ ግን አሁን በጣም ውስን ነው ያሉት። ሎጆዎች ቆዩ በጣም ከዛሬ 10 15 ዓመት በፊት የነበሩ ሎጆዎች ናቸው በሎጅ ስታንዳርድ ያለው ማለት ነው። በርካታ ባለሀብቶች መተው ቢያለሙ ጥሩ ነው። በተራሮች የተከበበው የሎጎ ሐይቅ የውሃ ጥራቱና ጥልቀቱ ልዩ ገጽታን አላብሶታል። የቱሪዝም ባለሙያው መስፍን ተክሌ ልክ እንደ ሌሎች የአካባቢው ነዋሪዎች ሁሉ የሐይቁ ዙሪያ ገባ አለመልማት ይቆጨዋል። ይህን ያክል ሀብት ተይዞ ይህን ያክል በጣም ከሌሎች ለይቶ ሐይቆች ለየት የሚያደርገው በኢትዮጵያ ሁለተኛ ነው በደይዝ በጥልቀቱ። እንደምታየው በጣም ነጭ፣ ጥሩ፣ ጽድት ያለ ውሃ ነው። ከሌሎቹ ሐይቆች የሚለያቸው ብዙ ዩኒክ ፊቸሮች አሉት፣ የሚለዩት ነገሮች አሉ። ግን ይህን ያክል ገጽታ ያለው ይህን ያክል ተፈጥሮ ሀብት ይዘን ግን አለመልማቱ በማህበረሰቡ ያለው ቁጭት በጣም ከፍተኛ ነው። የሎጎ ሐይቅ በቀጣይ በገበታ ለሀገር ከሚለሙ ፕሮጀክቶች አንዱ እንደሆነ በመንግስት መገለጹ ምናልባትም ለዘመናት ተደብቆ የኖረውን የተፈጥሮ ውበት በጋህድ ለማየት ያስችላል ያለው ባለሙያው፣ ለተግባራዊነቱ ሁሉም ሊረባረብ ይገባል ሲል ሀሳቡን ቋጭቷል። ከአማራ ሚዲያ ኮርፖሬሽን ደሴ ጊዜያዊ ስቱዲዮ ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። ወደ ዋናው ስቱዲዮ መራችኋለሁ። መልካም ቆይታ ይሁንላችሁ።